በዛሬውን ቪዲዮ በተመሳሳይ ጥያቄ አለ። ጥያቄውን ቀድሞ በመለስ አይደለም ቀጣይ የምለቀው ቪዲዮ ላይ እድለኛ ለሆኑ ሁለት ሰዎች 5500 ብር በአካውንታቸው የማስገባ ይሆናል። ጥያቄው ምንድን ነው ወደሚለው ስንገባ ይሄ እዚህ ስክሪን ላይ የምታዩትን ይመስላል። ስለዚህ ሁላችሁም ተሳተፉ፣ ኮመንት ላይ ጻፉ፣ ለእድለኞች እሸልማለሁ። የባለፈው ቪዲዮ ላይ እንደምታስታውሱት ጥያቄ ጠይቄ ነበረ። 1000 ብር ለሁለት ሰዎች እሸልማለሁ ብዬ ነበር። በዛ መሰረት ይህንን ሽልማት ያገኙት ሁለት ሰዎች እዚህ ስክሪኑ ላይ የምታያቸው ናቸው። ይሄ ዕጣ የወጣላችሁ ሰዎች እዛው የጻፋችሁት መልስ ላይ ሪፕላይ አድርጌላችኋለሁ። እዛ ላይ መልሳችሁ ስልካችሁን ላኩልኝና ደውዬ በአካውንታችሁ ገንዘቡን የማስገባ ይሆናል ማለት ነው። እንግዲህ በቻናላችን በርካታ ኦንላይን ላይ በስልካችን እንዲሁም በኮምፒውተር ገንዘብ የምንሰራባቸውን የተለያዩ ዌብሳይቶችና አፕሊኬሽኖች ከዚህ በፊት አሳይቻችኋለሁ። እናንተም እንደወደዳችሁት በተደጋጋሚ ነግራችሁኛል። በዛሬው ቪዲዮ ደግሞ የተለያዩ አይነት ማስታወቂያዎችን ቪዲዮ አይደለም ኖርማል ማስታወቂያዎችን የጽሁፍ ወይንም የፒክቸር ማስታወቂያዎችን እኛ የምንፈልገውን ስራ ኢንተርኔት ላይ እየሰራን ከጎን ደግሞ የተለያዩ ማስታወቂያዎችን እያየን ገንዘብ የምንሰራበት በጣም አሪፍ የሆነ ዌብሳይት ይዤላችሁ መጥቻለሁ። ይህን ዌብሳይት እንዴት አድርገን ተመዝግበን ገንዘብ እንደምንሰራበት አጠቃላይ ያለውን ፕሮሰስ አክቲቬሽኑንም ጭምር ስቴፕ ባይ ስቴፕ የማሳያችሁ ይሆናል። ይሄ ዌብሳይት በጣም ምርጥ ነው። እኔ እንዳየሁት ከእናንተ ምንም የሚጠበቅ ነገር፣ ጊዜ የምታባክኑበት ነገር የለም። እናንተ ኢንተርኔት ላይ የምትሰሩትን ስራ መስራት ነው። እሱ ግን እያንዳንዱ በምትከፍቱት ፔጅ ላይ የተለያዩ አይነት አዶችን በፒክቸር እና በጽሁፍ እያመጣ እነዛን ማስታወቂያዎች ሳትዘጓቸው እያያችሁ እናንተ ስራችሁን ትቀጥላላችሁ። በዛው ደግሞ ገንዘብ እየሰራችሁ ከስራችሁ ጎን ለጎን መሄድ ትችላላችሁ ማለት ነው። ስለዚህ ይህንን ቪዲዮ እስከ መጨረሻ አይታችሁ ሙሉ ግንዛቤ ይዛችሁ ወደዚህ ስራ እንድትገቡ ሪኮመንድ አደርጋችኋለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ አድርጉ፣ ቪዲዮውን ደግሞ ላይክ በማድረግ እኔን ሰፖርት ማድረግ ትችላላችሁ። አሁን ቀጥታ ወደ ቪዲዮ። እሺ እንግዲህ በመጀመሪያ ጎግል ክሮም ብሮዘራችንን እንከፍታለን። ጎግል ክሮም ብሮዘራችንን ከከፈትን በኋላ ከላይ ሄደን ሰርች ጎግል ኦር ታይፕ ዩአርኤል ምትለዋን እንነካትና ቀጥታ ስዋሽ ብለን እንጽፋለን። ኤስ ደብሊው ኤ ኤስኤች እንልና ኤፒፒ እንላለን። አሁን ቀጥታ ኢንተር ብለን ሰርች እናደርገዋለን። እዚህ ጋር እንደምታዩት እንግዲህ አንደኛ ላይ ስዋሽ ናው ዩሮርዝ ኢንድ ኤርን ፎር ቢንግ ዩ ይልና መጀመሪያ ላይ ያመጣልናል። እሷ እንነካታለን። አሁን እንደምታዩት እዚች ጋ ዚስ ዌብሳይት ዩዝ ኩኪስ ቱ ፐርሰናላይዝ ዩር ኤክስፔሪንስ ይላል። አክሴፕት ኦል ኩኪስ ምትለዋል እንነካታለን። ከዛ ወርታች ወረድ ስንል ጌት ስዋሽ ይልና ኢትስ ፍሪ ይላል። ቀጥታ ጌት ስዋሽ ምትለዋል እንነካታለን። አሁን እዚህ ጋር እንደምታዩት ስዋሽ ይልና ከጎን አድ ቱ ክሮም ምትላለች። እሷ እንነካታለን። ከዛ አድ ስዋሽ ብሎ ይጠይቀናል። አድ ኤክስቴንሽን ምትለዋል እንነካታለን። አሁን ዳውንሎድ ያደርግና አውቶማቲካሊ ወደ ዌብሳይቱ ያስገባናል ማለት ነው። ስዋሽ ሃዝቢን አድድ ብሏል። እዚህ ጋር በምታዩት መልኩ ወደ ዌብሳይቱ አስገብቶናል። ምን ይላል? ዌልካም አር ዩ ኒው ቱ ስዋሽ ይላል። የስ አይ አም ኒው ሂር ምትላለች። እዚህ ጋር ደግሞ ኖ አይ ኦልሬዲ ሃቭ ኤ ዋሌት ሚላለ። ይሄኛውን የምትመርጡት ከዚህ በፊት አካውንት ካላችሁ ነው የከፈታችሁት። አሁን ግን ገና አዲስ ስለሆንን የስ አይ አም ኒው ሂር አይ ዋንት ቱ ክሬት ኤ ኒው ዋሌት ምትለው ስር ስታርት ምትለዋን እንነካታለን። አሁን እንደምታዩት ስዋሽ ፕራይቨንሲ ፖሊሲ ቼክ አውት ዘ ተርምስ ኦፍ ሰርቪስስ ምናምን ይላል። አይ ሃቭ ሪድ እንለውና ከዛ በኋላ ኔክስት እንለዋለን። ሲቀጥል ኢምፖርታንት ይልና ኪፕ ዩር ፕራይቬት ኪ ኢን ኤ ሴፍ ፕሌስ ዩ ካን ሼር ዩ ዋሌት አድሬስ ምናምን ብሎ ያመጣልናል። አይ ሃቭ ሪድ ኢት ኤንድ አይ አግሪ ምትለዋን ነክተናት ኔክስት እንለዋለን። አሁን እዚህ ጋር ዩር ፕሮፋይል ብሎ ያመጣልናል። እዚህ ጋር እንደምታዩት ፕሊስ ፊል ኢን ዘ ፎሎዊንግ ፕሮፋይል ኢንፎርሜሽን ይላል። እዚህ ጋር ፕሮፋይል ነው የምንገነባው። ጀንደር ይላል የመጀመሪያው፣ ጾታ ነው የሚጠይቀን። እቺን ቀስቷ እንነካታለን። ከዛ ጾታችንን መርጣለን። ሲቀጥል ኤጅ ይላል። እንደምታዩት ከሀያ በታች አለ፣ ከሀያ እስከ ሰላሳ፣ ከሰላሳ እስከ አርባ፣ ከአርባ እስከ ሀምሳ፣ ከሀምሳ በላይ ይላል። እናንተ ያላችሁበትን የእድሜ ክልል ትመርጣላችሁ። ሲቀጥል ሃውስሆልድ ኢንከም ይላል። ይሄ ማለት የቤተሰባችሁ አጠቃላይ ገቢ ነው የሚለው። ከ12000 ዶላር በታች አለ፣ ከ12000 እስከ 25000 ምናምን አለ። እናንተ ትመርጣላችሁ ወራዊ ገበያችሁን ማለት ነው። ከዛ በኋላ ኔግስ ትሉታላችሁ። አሁን ወደዚህ ያመጣናል። እዚህ ጋር እንደምታዩት ቼክ አውት ዘ ተርምስ ኦፍ ሰርቪስስ ይላል። አይሃቭ ሪድ እንለውና ኔግስት እንለዋለን። አሁንም እንደዛው አይሃቭ ሪድ እንለውና ኔግስት እንለዋለን። እዚህ ጋር እንግዲህ ኢሜይል የምናስገባበት ቦታ ነው። የስ አይ ላይክ ቱ ስቴ አፕዴትድ አባውት ስዋሽ ምትለዋ እንነካትና ኢሜይል አድሬሳችንን እዚህ ጋር እንጽፋለን ማለት ነው። ኢሜይላችንን ከጻፍን በኋላ ዝች ጋር እንመጣና አይ አም ኖት ኤ ሮቦት ምትለዋን ራይት እናደርጋታለን። አሁን እዚህ ጋር ጥያቄ ያመጣላቸዋል። እናንተ ጋር የሚመጣው ጥያቄ የተለየ ሊሆን ይችላል። እኔን ለምሳሌ የጠየቀኝ ትራፊክ ላይቶችን ምረጥ ነው የሚለው። ስለዚህ ትራፊክ ላይቶችን እመርጣለሁ ከዚህ ውስጥ
ከዛ ኔክስት እንለዋለን። አሁን ደግሞ ሞተር ሳይክሎችን ምረጥ ነው ያለኝ። እንደዚህ እንመርጥና ቬሪፋይ እንለዋለን። ከዛ ሰብሚት እንትለዋን እንነካለን። እሺ እንግዲህ አሁን ከዚህ በኋላ ምድሮም እናረጋው እዚች ጋር እንመጣና እቺ ምታተም ምልክት እንነካታለን። የኤክስቴንሽን ምልክት ማለት ነው። ከዛ ስዋሽ ሚላለ ከጎን እቺን ፒን ማድረጊያዋን እንነካታለን። በዚህ መልኩ ፒን ያደርግልናል። አሁን እቺ ምታተን ኤስ ምልክት ስዋሽ ምትለዋን እንነካታለን። አሁን እንደምታዩት እኔ እስካሁን ድረስ የሰራሁት እዚህ ጋር እንደምታዩት 0.12 ሳንቲም ነው። ስለዚህ ከዚህ በኋላ ገንዘባችንን መቁጠር ጀምሯል ማለት ነው። አሁን እንዴት ነው ገንዘቡ የሚሰራው ወደሚለው ስንገባ ማንኛውንም አይነት ሶሻል ሚዲያ ሊሆን ይችላል፣ ጎግል ላይ ሰርች ማድረግ ሊሆን ይችላል። የትኛውንም አይነት እንቅስቃሴ በምታደርጉ ጊዜ ስዋሽ በራሱ ማስታወቂያዎችን ያመጣል። እንዴት እንደሚያመጣ ለማየት ለምሳሌ ጎግል ላይ ሜክ መኒ ብለን ሰርች እናድርግ። ሜክ መኒ ኦንላይን ብለን ሰርች እናድርግ። አሁን እንደዚህ ጎግል እየተጠቀምን ነው። ለምሳሌ እዚህ ጋር 25 ways to make money online ምትላለች። ይህችን ዌብሳይት እንክፈታት። አሁን ይህንን ዌብሳይት በከፈትን ጊዜ እዚህ ጋር እንደምታዩት አድስ ባይ ስዋሽ ይልና ራሱ የሚያመጣልን የስዋሽ ማስታወቂያ አለ። ይህም ማስታወቂያ አንዘጋውም፣ ዝም ብለን እኛ ስራችንን እንሰራለን፣ እሱ ግን ገንዘቡን እየቆጠረ ይሄዳል ማለት ነው። ከፈለገን ከዚህ መውጣት እንችላለን ባክ ብለን። ከዛ በኋላ ሌላ የምንፈልገውን ዌብሳይት እንከፍታለን፣ የምንፈልገውን ስራ እንሰራለን። እዚህ ጋር እንደምታዩት አድስ ባይ ስዋሽ እያለ የተለያዩ አይነት ማስታወቂያዎችን ያመጣልናል። አንዳንድ ጊዜ ማስታወቂያዎቹ በቪዲዮ ሊሆኑ ይችላሉ። ስለዚህ ማስታወቂያውን ሳናቋርጥ እስከ መጨረሻ ማየት ይኖርብናል፣ መተው ይኖርብናል ማለት ነው። እንደዚህ እያደረግን የተለያዩ አይነት ዌብሳይቶችን እንጠቀማለን። ከዛ በኋላ ራሱ አውቶማቲካሊ ማስታወቂያዎችን እያመጣ ገንዘቡን ይቆጥርልናል ማለት ነው። እንግዲህ ከዚህ በኋላ የምናየው የሰራነውንስ ገንዘብ እንዴት ነው ማውጣት የምንችለው የሚለውን ነው። እሺ እንግዲህ ክቡራን ዩቲዩብ ቻናሌ ቤተሰቦች ይህንን ቪዲዮ ሁላችሁም እንደወደዳችሁት እርግጠኛ ነኝ። ቻናሌን ሰብስክራይብ፣ ቪዲዮ ላይክ ማድረግ እንዳረሱ፣ ያልገባችሁም በግልጽ ኮመንት ላይ ጻፉልኝ፣ የሁላችሁን እመልሳለሁ። ቀጣይ በሌላ ጠቃሚ ቪዲዮ ተመልሼ እመጣለሁ። እስከዛው ድረስ ይመቻችሁ።